አዲስ አበባ ህጻናትን ለማሳደግ ተመራጭ አፍሪካዊት ከተማ ለማድረግ የተከናወኑ ስራዎች ፍሬ አፍርተው ከተማዋ ልምድ የሚቀሰምባት በዓለም አደባባይም በተምሳሌትነት የምትነሳ እያደረጋት ነው። በዘርፉ በተከናወኑ ጥረቶች ቅድመ መደበኛ ትምህርትን ማስፋፋት ከመቻሉ ባሻገር በርካታ ቅድመ አንደኛ ትምህርት ቤቶችንና የአንደኛ ደረጃ ትምህርት ቤቶችን ሞዴል በማድረግ ማሸጋገር ተችሏል። ይህ ውጤት በርካታ ሀገራት አዲስ አበባን ለልምድ ተሞክሮ ቀዳሚና ተመራጭ እንዲያደርጓት ምክንያት ሆኗል። ከተለያዩ የአፍሪካ ሀገራት የመጡ መሪዎች በመዲናዋ በተለይም በቅድመ አንደኛ ደረጃ ትምህርት ቤቶች እንዲስፋፉና ለህጻናት ምቹ እንዲሆኑ ለማድረግ የተሰራውን ስራ ጎብኝተዋል። ከተለያዩ የአፍሪካ ሀገራት የተውጣጡና በመዲናዋ የሚገኙ ቅድመ መደበኛ ትምህርት ቤቶችን የጎበኙት መሪዎቹ የአዲስ አበባ ከተማ አስተዳደር ለቀዳማይ ልጅነት ፕሮግራም የሰጠው ትኩረት ትልቅ አድናቆት የሚቸረው እንደሆነ ጠቅሰው የተመለከቱት ነገር ትልቅ ተሞክሮ የሚገኝበት መሆኑን ተናግረዋል። በተመለከትኩት ነገር በጣም ተደንቄያለሁ። ባለፉት ጥቂት ቀናት ስንነጋገርባቸው የነበሩ የሞዴል ትምህርት ቤቶችን መመልከትም ችያለሁ። የተሻለ የመማር ማስተማር ገጽታንም እንዲሁ መመልከት የቻልኩበት ነው። ለልጆች በሚመች መልኩ የሚሰጥ የቀዳማይ ልጅነት ትምህርትንም ተመልክቻለሁ። የምገባ ስርዓቱንና ለምግብነት የሚውሉ በዚያው በትምህርት ቤቶች ውስጥ የሚገኙ አትክልቶችንም እንደዛው። ፕሪስኩል ለርኒንግ ባይ ፕሌይ ሲይንግ ዘ ፊዲንግ ፕሮግራም ኢን ኦፕሬሽን ዊ ፋውንድ ሄናስ ዴር ለርኒንግ ህጻናቱ በተለያዩ መንገዶች ትምህርታቸውን ሲከታተሉ ተመልክተናል። በጣም ሳቢና አስደናቂ ስራ ነው። ቀዳማይ ልጅነትም በምን መልኩ እየሄደ እንዳለ ተመልክተናል። Very interesting to see them and also how the early childhood program is being done here. We are very impressed and inspired with the way the mayor of Addis Ababa. የአዲስ አበባ ከተማና መንግስት በዘረጋው የቀዳማይ ልጅነት ልማት መርሃ ግብር በጣም ተደንቀናል ተነሳስተናልም። አሁን ከኛ የሚጠበቀው እዚህ የወሰድነው ልምድ ወደ ሀገራችን ወስደን ለማዕከላዊ መንግስት ማቅረብ ነው። የቀዳማይ ልጅነት ልማት ፖሊሲዎችን በትምህርትና በጤና ዘርፎች ለማካተት እንሰራለን። ይህ አፍሪካ ውስጥ በመፈጠሩ በጣም ደስተኞች ነን። እዚህ ያለው ነባራዊ ሁኔታ በሌሎችም የአፍሪካ ሀገሮች ውስጥም ያለ ነው። Because the environment is exactly the same as the environment back home. በተለይም በመምህራንና ተማሪዎች መካከል ያለው መስተጋብር ለልጆቹ እድገት የላቀ አብርክቶ እንዳለው የገለጹት ጎብኚዎቹ በዘርፉ የተሰራው ስራ በርካታ የአፍሪካ ሀገራት መልካም ተሞክሮ የሚያገኙበት መሆኑን ገልጸዋል። Engagement of the teachers with the whole system. በሁሉም የትምህርት ስርዓት ውስጥ የመምህራን ተሳትፎ አስገርሞኛል። በማስተማር ሂደት ውስጥ ያሉ ሁነቶች እና መምህራን ለተማሪዎች ያላቸው ቅርበት የተማሪዎችን ማቀባበል ድንቅ ነው። The acceptance by the teachers and the enthusiasm of the children has been fantastic. I'm sure a lot of other African countries can learn. በርግጠኝነት መናገር የምችለው በርካታ የአፍሪካ ሀገራት ወደዚህ መጥተው ተመክሮ መውሰድ እንዳለባቸው ነው። ከዚህ ጉብኝት መመልከት እንደቻልነው ቀዳማይ ልጅነት ለልጆቻችን ምን ያክል አስፈላጊ እንደሆነ ነው። ትምህርቱ ለልጆች በጣም ወሳኝ በሆነበት እድሜ ላይ የሚሰጥ ነው። በአጠቃላይ ለልጆች አእምሮ እድገት ወሳኝ በመሆኑ ልምድ የሚቀሰምበት ትልቅ ስራ ነው። It means that we are going to have very good future leaders that grow up and they have their brain well prepared. We came here for an exchange program. የመጣነው አዲስ አበባ ስለጀመረችው የቀዳማይ ልጅነት ልማት መርሃ ግብር ልምድ ለመቅሰም ነው። ዛሬ ጠዋት የቅድመ መደበኛና የሁለተኛ ደረጃ ትምህርት ቤቶችን ተመልክተናል። እዛ ያየነው ነገር ወደ ሀገራችን ወስደን መተግበር የምንፈልገው ነው። ዛምቢያ የቀዳማይ ልጅነት ልማት መርሃ ግብር ቢኖራትም ጥቂት ማስተካከያ ማድረግ ይኖርባታል። በተለይም ካሪኩለሙና ከአራት እስከ ስድስት ዓመት ላሉ ልጆች የመማር ማስተማር ዘዴውም አብሮ መቀየር አለበት። So we want to make sure that we bring that back to our cities and our country. የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ከተማ አስተዳደሩ መዲናዋ ህጻናትን ለማሳደግ ምርጡ አፍሪካዊት ከተማ እንድትሆን ባለፉት ጊዜያት በርካታ ስራዎች መሰራታቸውን ጠቅሰው በተሰሩ ስራዎች የቅድመ አንደኛ ትምህርት ቤቶችን ምቹና ሳቢ በማድረግ ማሸጋገር ላይ አመርቂ ውጤት ተገኝቷል ብለዋል። በዘርፉ የተገኘው ይህ ውጤት መዲናዋ ተሞክሮ የሚቀሰምባት እንድትሆን አስችሏልም ብለዋል። አዲስ አበባ ልጆች ለማሳደግ ምርጧ ከተማ ከአፍሪካ ምርጧ ከተማ እናረጋታለን የሚል ራይ ተሰንቋል። በዚህ ውስጥ በተዘጋጀው ውስጥ አንደኛውና ዋነኛው ስራ የቅድመ አንደኛ ትምህርት ቤቶችን ማሸጋገርና አጠቃላይ ሁኔታው ለተማሪዎች ምቹ፣ ሳቢ፣ ውጤት ማረጋገጥ የሚያስችል ስራ መስራት ነው። ስለዚህ በዚህ ስራ ውስጥ በነበረን አክቲቪቲ በአፍሪካ ውስጥ በተሻለ ስራ ስለተሰራ ዛሬ ከበርካታ አፍሪካ ሀገራት የመጡ ከንቲባዎች፣ ሚኒስትሮች
እና የትምርት አመራሮች ዛሬ ጉብኝት አድርገዋል። በነበረን ጉብኝት ውስጥ እናንተ ማይታችኋል በያስባለውና አንደኛ የመጀመሪያ እንደዚህ አይነት ትምርት ቤት አፍሪካ ውስጥ አለ ወይ የሚለው የመጀመሪያ ሪስፖንስ ነውና በጣም ደስ ብሏቸዋል። ትምርት ላይ የሚሰሩ ስራዎች ሀገራን የሚቀይሩ እንደሆኑ የሚናገሩት ኃላፊው በዘርፉ የተጀመሩ ስራዎች ተጠናክረው ይቀጥላሉ ብለዋል። ትምርት ላይ የሚሰራው ሀገር እንደሚቀይር ሀገርን የሚቀየረው ትምርት ቤት የምትሰራው ትምርት ቤት መሆኑን በደም ማረጋገጥ ያስፈልጋል። እሱን አረጋግጠናል ብዬ ያስባለሁ። በጣም ደስተኞች ናቸው። እኛም ይሄን ወኔ ዘንድ ደግሞ ሁሉንም ትምርት ቤቶቻችን አሁን ሞዴል አርገን የሰራናቸውን ትምርት ቤቶች ውስጥ ሞዴል የማድረግ ስራ እንሰራለን ማለት ነው። አዲስ አበባ 597 የህፃናት መዋያዎችን በመኖሪያ ቤት አካባቢ በግልና በመንግስት ተቋማት ውስጥ ገንብታ አገልግሎት እየተሰጠባቸው እንደሆነ መረጃዎች ይጠቁማሉ።